نا ودزي ودزي نا مهمت ودزي نا الكو نا نا فتن نا ودزي وريت ما تششم نا نا يالكو نو نا أبايي أبايي جيلان دانانا؟ دانانين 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 من هنا شنو؟ أيك أجي نبر بنك الفلبي من هالكوني أبا يي هالك نبر دانانك أو داناني كواني للنسا عندي هول منو أيدلم هل ما يدلم كجتنا أبا تنايته هونو ما تفوقني من أثناء برينا براتشو؟ أي أرابة في السم لم ما تفوقنا ما تعتقى بيت ميرا لبي ما اللي صلو بتام دکامه بون که بسات مات آلو مهمت تاب کی امت آلا آلو بتام دکامه نگم بیستون مات آلا تاب کی یه نیمیش امت آلا دانانه دانانه من المال اللي ما تاسبي ني آبیت کبوه آبیگ بازی ساز سل دوول کو یک ارتاد درگلی منم چگریلو من در ناورای نگه من گست میستر آید در جتوی تایک ناچون سنه دیساتونال آشی ترو
አባዬ ደውል ነበር ማዬ? አባትሽ ትናንት ዚያል ነበር እንዴ? ታዲያ ለምን በጠዋት ደውላል? ግን ከህት ማሁር ጋር እንደምንገናኝ ነግሮኝ ነበር። እሺ በቃ ሌላ ጊዜ ሲመቻት ታገኛታለሽ። ግን በጣም ናፍቃኛለች። እንዴት ነው በዚህ አጭር ተው ጊዜ ውስጥ ልትናፍቀሽ የምትችለው? እህት ማሁር በጣም ጥሩ ሰው ናት ማዬ። እሱን እርግጠኛ ነኝ ውዴ፣ እሱን እኮ አልተጠራጠርኩም። ግን ሰሞኑን አባትሽ በጣም በስራ ተወጥሯል እና እባክሽ ብዙም አትጫኙ። በይ በቃ ቁርሳችንን እንብላና ከዛም የሚሆነውን እናያለን። አባዬ መጣ። አይ እሱ አይደለም፣ እዚሁ ሁኚ። እንኳን ደህና መጣህ። ነው ይብዛት። እንኳን ደህና ቆይሽ። አንድ እዚህ ጋር ጠብቀኝ እመለሳለሁ። ይሄ ሰነድ ለአቃቢ ሕግ ቶልጋ የሚሰጥ ነው። ውስጡ ያለውን ማወቅ አለብኝ? አይ አያስፈልግም። ይህን ብቻ ውስጥ ስጠው፣ ከዛ ተመለስ። ገባኝ። እንገናኛለን። ነብዛት። አቤት። ተጠንቀቅ። አታስብ። አቤት ይላል። ማውራት ትችላለህ? አዎ እችላለሁ። ማወቅ አለብህ ብዬ ስላሰብኩ ነው። የመህመት ኢንቺን ፋይል ዛሬ ልከውልኝ ነበር፣ ለአቃቢ ሕጉ ሰጥቼዋለሁ። ቆይ ምን አልሽ? እናው ምን ሊፈጠር ነው ይላል? ነግሬሃለሁ እኮ ማራሽል፣ ሕጉን ማክበር አለብኝ። በሚያሳዝን ሁኔታ አሁን ምንም ማድረግ የምችለው ነገር የለም። አሁን ምን ሊፈጠር ነው? አቃቢ ሕጉ ሁሉንም ነገር ሊያውቅ ነው? እሱ ብቻ አይደለም፣ ሁሉም ሰው የሚያውቅ ይመስለኛል። ማውረንም የሚያጠቃልል ይመስለኛል። ለዛም ነው አንተም ቢያደርገኝ አሁን ከእሷ ጋር እያለሁ ሁሉንም የምነግራት። ቆይ ከእሷ ጋር እንደሆንኩኝ በምን አወቅሽ? ምክንያቱም ከእሷ ጋር ባትሆን ኖሮ እንደ መህመት ታወራ ነበር። ሂላል ስሚኝ፣ ይህንን ነገር ማስተካከል አለብን። አሁን ትክክለኛው ሰዓት አይደለም። ጊዜው ሲደርስ መደረግ ያለበት ነገር ሁሉ ይደረጋል። እሺ። ለእሱ በጣም ረፍቷል። አዝናለሁ። እንዴት ያለ ቆንጆ ቀን ነው ብዬ መናገር እችል ነበር፣ ግን እንደዚህ ያለ ፀሐያማ ቀን ለእኔ ትንሽ ስቃይ ነው። ሰዋት እንደምታየው ፀሐያ ወጥታለች። አቶ ሳቫሽ፣ አሁን ከፈለክ ወደ ውስጥ እንግባ። ለአሁኑ ደህና ነኝ፣ ቢያንስ ትንሽ እንጠብቅ። እሺ ገባኝ። ስላሳወከኝ አመሰግናለሁ። ለአቶ ሳቫሽ እነግረዋለሁ። ምንድን ነው? የፍትህ ፍርድ ቤት ውስጥ ስለ መህመት ኢንቺን ፋይል መምጣት እያወሩ ነው እና ለአቃቤ ሕጉ ሊደርሰው ነው። በስተ መጨረሻ ሚስጥራዊ ሰነዱን ለቀቁት? ገና ነው፣ ማለቴ መንገድ ላይ ነው ተብሏል። በጣም ጥሩ ዜና ነው። ያንን ፋይል ቶሎ ብለን ማግኘት አለብን። በስተ መጨረሻ መህመት ኢንቺ ማን እንደሆነና ምን እንደሚመስል አሁን እናውቃለን። እሱን እዛ ፍርድ ቤት ውስጥ ያለው እኛ ሰው ያጣራል። ፋይሉ እዛ ሲደርስ ወደ እኛ የሚያመጣበትን መንገድ ይፈልጋል። አይ አይ፣ የአቃቢ ሕግ እጅ መግባት የለበትም። እሱ ጋር ከደረሰ ሁሉ ነገር ይጋለጣል እና እኛ እንደምናሳድደውም ያውቃል ማለት ነው። እና ምን እናደርግ? አቤት ውድ ሳቫሽ፣ ለአንተ የሚሆን ጥሩ ዜና አለኝ። ጥሩ ዜና ሁሌም ጥሩ ዜና ነው። ሲጀመር መጥፎ ዜና አላውቅም። ምንድን ነው? መህመት ኢንቺ ማን እንደሆነ ልናውቅ ተቃርበናል። ቆይ ቆይ አንዴ፣ አንተ ትንሽ ሥራ። እሺ እመጣለሁ።
أنت نو سميونه فرد بيتوست ميسارا يهونا سوالي النظاري يمسترايو ما أكلو درجت فايلو لك أبي قولو كولا تال إنا سو يوسانا دو درسو تال من قل لينو سلزيان سند كاك أبي هقوك أدما ماكين يتالبن أو أون فت أنك ألين كهولم سوك أدما مهمت إنجي ما نندونا نوك أل ما نمساي سما كهولم سو بفيت إنا الزاس هيدرس بفيت أنديت نو فايلو لنا غني منشلو وده سمان يوسادون دون استوك أل لزاني دول كله وي سندون راسي لو سدونا لم تالي جن كالاستوالك بيت أم تلك نجر إيه تبك أندونا وقت سافاش يتارغا قطرون بيشان مخلقا يما متنشن فايل يازون سو يتارغا قطرا غني اللي كزا ما ندم يوسد موهو كنشل أل إشي سلكون زغاو زغاو ونا مدش دولا إنا فلا لقوالن أنتي تدرس في مبيت؟ دنا درك من دنا دمت ساتا سمال تاملت أنا برايد كان شيء مملت إشالا لندي سلازي بتشيل تاملت أنا بر ما لسنا لا مملت إياه مكركني على اللهم عندهم زلا لما بريش مون مفلقو عند زاكون عبرنا إنه هنا تاري وديس للتيرنا كورس عبرنا بلالن بتأمد سيرينا برجنا هون عندنا قديش قط مونيال سأجرس أدور لشنا بوالا متعلو زاريزينو متونيو عارل آه فوتو أنا سالو ترو أشي بك عليك أنك أرس كوني دول لشالو أشي دول لن أباك زالي سني زاتنا عندهمش أشي أسوام لتايست فلقالج بتأم نافك شاتال أنا بتأمني نافكك كايلة القلالة لمقاج أتنجي أراسي جاتنا تياتي جي زالي سن راسي عمد أتالو شايف لي تشيلي شالو تاجي ليلا جيزي وين انت تطمنا برغن انت سلاف الله وتطمنا اش تاجي بك اقول لير نو اش بك هيد مهمة يدوبولا نو اما يي أما يسلك شيء ترى نيلو هلو أبوي زاليس لجينات شيتنات متى تبي بيت أشي بك أستوت أنا تروي لي نقرأت شيء إيش أبوي ما تشيني متمتو ما تعلو دي ما تعلو كذا أهت مهور الله ما يتني دالنا دل أني دالن جن أوم بزوس رال لبنيو ربوا أنا ميونو بي لنات شند تروي لي نقرأت إيش دموس كون بيت من تسارلش تورت بيت هتيجي مندي اما يدرس شالو بلا غنس كاولن قرسال شالنم وندم ني بزات متو نبر اسو ستطبق نو مسلي وندم ني بزات متو نبر لمن دنو لبيت يمطاو علاوقم اما يهونه نغر ستطچونا كذا ودهو هيده اشي ني كونجو اشي اشي تشاو لناتش ندول لي نغريات تشاو وندم ني بزات ونديت كرمك بيتنا أشي أهم بدن بدن ماشي نقري لما تعرفي مجال سالة سارات يو زيد واي عسر عند زيرورات بطام ترو اوني اللبتن بوتام وقت فالقال باوك واي كفاني مسرين بطام يكال لينيال اشي بملك تلك اللالو عمسكنا اللو ودي ساباش سالة دون ساتي زوداني اللات مدى اتاس بفصو ما عملتين ترو بل سالة دون وسادونا كذا بوالا داغمنيا كانت درشينا لوسكي سو يو هيني الاسفل لجينو مالتنو انين مياساد دي سو بمولو اسفل لجينو ايه ولو نگر انتن بمساد دو بچانقوان اي مسلين ودي سافاش يانسان دام تالين
بس تمچرش على التقالت بس تمچرش ماهون انديت نش انديت ادرش ودي بتوات متاش او ምክንያቱም እዚህ ነበር ያደርኩት እዚህ ነው ያደርሽው? እህ ለምን እዚህ ያደርሽ? ምክንያቱም ማራሽልም እዚህ ነበር አይደል? አዎ ለዛ ነው እንደዚህ ተደሰትሽው? ሻይ አፍልቶልኛል መጠጣት ፈልጋልሽ? ሻይ ነው ያልሽው? አይ ይቅርብኝ ባክሽ እኔ ለራሴ ቡና አፈላለሁ። ምሽትሽ እንዴት ነበር? ጥሩ ነበር በጣም ጥሩ። አክስትሽ እዚህ እንዳደርሽ ታውቃለች? ከሱ ጋር እና ደግሞ አንቺም እንዳመልጥሽ እሺ አደራ ባክሽን እንዳትናገሪ ተጠንቀቂ ብቻሽን እንዳደርሽ ነው የምታስበው አይ ካንቺ ጋር እንደነበርኩ ነው የምታውቀው እና ሁን ነው እንዴ እሱን የምትነግሪኝ እና ምን ይሁን ኤጂም መቼስ አንቺ ጋር ደውላ አታረጋግጥም አላምንሽም የእውነት አላምንሽም ለማራሽል ሲሆን ሁሉንም ነገር ትጋፈጫለሽ ምክንያቱም ስለማፈቅረው ነው አይጂም ቶልጋ እየደወለ ነው በቃ ቡና ላፍላ እሺ አቤት ቶልጋ እንዴት ነሽ ማሁር ደና ነኝ ደና ነኝ ምንም አለለም አንተስ እኔም ደና ነኝ ደና ነኝ አዲስ ነገሮችን ሳገኝ እንደነግርሽ ጠይቀሽኝ ነበር መልካም ነገር እንደሆነ ተስፋ አደርጋለሁ አው ጥሩ ዜና ነው ጥሩ ዜና ነው በስተመጨረሻ መህመት እንጂ ማን እንደሆነ ላውቅ ነው እንዴት ፋይሉን ጠይቂያቸው ሊያመጡልኝ ነው እሄ ሰውዬ ለሁሉም ቀውስና ቤተሰብሽ ላይ ለደረሰው ነገር በሙሉ ተጠያቂ እንደሆነ አውቃለሁ ለዛም ነው አንቺ ማወቅ አለብሽ ብዬ አሰብኩት አመሰግናለሁ የእውነት አመሰግናለሁ አሁን ሰውየው በህይወት ካለ ለዚህ ሁሉ ነገር ቁልፍ ሰው እሱ ነው የሚሆነው ከዛ የሁሉ እንቆቅልሽ ይፈታልና አንቺና ቤተሰብሽ ነጻ ትሆናላችሁ ግን እኔ ማንነቱን በጣም ማወቅ ፈልጋለሁ እሺ እንደዛ ከሆነ ማታ እመጣለሁ አይ ማታ አልችልም አሁን መምጣት እችላለሁ እርግጠኛ ነሽ አዎ እርግጠኛ ነኝ ቶልጋ ይኸውልህ ይሄ ሰውዬ እኮ ወንድሜን ሊገለው ሞክሯል ማራሽልም ስለሱ ማውቅ ይፈልጋል ለዛም ነው ስር ቤት የገባው እሱ እንኳን እንደዛ አይመስለኝም ግን ለማንኛውም እሺ አንቺ እንደፈለግሽ ተጠብቅሻለሁ እሺ በቃ አሁን ነው መጣለሁ የት ነው ያለሽው ቤት ነሽ አይደለም ስራ ቦታ ነኝ ስራ ቦታሽ ለመሆን ሰዓቱ ገና አይደለም ዛሬ እዚህ ነው ያደርኩት ግን እዛ ማደር ትንሽ አደጋ አለው ማሁ እሱን ታውቂያለሽ ከዛ ሁሉ ነገር በኋላ እንዴት ስራ ስለነበረብኝ ነው ቶልጋ ለወጣ ነው እና በቀጥታ አንተ ጋር መጣለሁ እሺ እሺ ነይ መጣው ማራሽል መህመት እንጂ ከሚባል ሰው ጋር ግንኙነት ካለ በከባዱ ነው የምጥልህ ዳግመኛ ማንንም ሰው ፊትህን አያየው ዘሊስዬ ዝግጁ ነሽ እንሂድ በቃ ዝግጁ ነኝማዬ አሁን አባዬ ደውሎ ነበር አባትሽ ደውሎ ነበር እና እናናገርሽ አናግረዋለሁ እና እንድትደውልልኝ ብሎሻል አምላኬ ድረስ ቀድም አውርተን ነበርኩ ለምንድን ነው ወንድምን ይብዛት ወደዚህ የመጣው ማዬ ወንድምን ይብዛትን አይተሽው ነበር አዎ ግን አላናገርኩትም ለአባትሽ ሲሄን ነገርሽው አው ነግሬዋለሁ ምንድነው ያደረክሽው ዘሊስ ኮማንደር ወንድም ነብዛት ዳግመኛ የማንገናኝ መስሎኝ ነበር
እኔም መስሎኝ ነበር ግን ነገሮች ትንሽ ተወሳስበዋል ማንንም የተከተለ ሰው የለም አይደል የለም ኮማንደር አድራሻው እንደላክልኝ ወዲያው ነው የመጣሁት ቆይ ለምን ብለው ነው የሚከተሉኝ ያው በያስኮ ሰነዱ ምክንያት ነው ሰነዱ ሰነድ እንደያዝኩ በምናውቅ ሰነዱ ስለኔ ስለሆነ በሚገባው ቃለው አልገባኝ ምን ማለት ነው እንደዛ ቢሆን ይላል ተነግረኝ ነበር መንገር አትችልም ነው ይብዛት የመመቲንቺ ጉዳይ ትዝ ይላል አይደል እሱ ላይ አብረን ስንሰራበት ነበር አዎ አብረን ሰርተንበት እናውቃለን እንደውም በዛ ጉዳይ ምክንያት ነው ተዋውቅ ነው ግን ያንን ማደር አላጠፉትም እንዴ ተልኮ ተሰርዞ ነበር ተሰርዟል አዎ ተሰርዟል ግን ስለመመቲንቺ ይቀሩ የተወሰኑ መረጃዎች አሉ ለዛም ነው አቃቢ ጉሱን ሰነድ የጠየቀው እሺ ግን እሱ ካንተ ጋር ምን ያገናኘዋል ለንገረ ወንድም ነው ይብዛት መመቲንቺ ነኝ ነኝ ምን አልክ አንተ ማን ነው መመቲንቺ ምን ማለት ነው እና ኮማንደር የት ነው ያው እሱ ምን ነኝ ወንድሜ ባክ እንደዚህ ላትኝ አትቀልድ አንተ ማን ነው ተረጋጋ ተረጋጋ ኮማንደር የት ነው ተረጋጋ አልኩ ነው ይብዛት አብራራላለሁ በቃ ተረጋጋ ምንድነው የምረጋጋው እብዳት አድርገኝ በስነ ስርዓት ተናገር አነጋገርህን ራስህ አትቀይር ኮማንደር የት ነው ኔቭዛት ቆይ ወይስ ምንድነው የኮማንደሩ ወንድም ነህ ኔቭዛት የምን ወንድም ነው እብደነህ እንዴ የምትናገረውን ያሰብክ ኔቭዛት እንድትረጋጋ ደግሜ እየነገርኩ ነው እይ ተረጋጋ እሺ ሁሉንም ነገር ነግራለሁ ተረጋጋ እሺ ስትነግረኝ ግን አጠገብ እንዳትደርስ እሺ ተረጋጋ የሚያረጋጋ ከሆነ ሽጉጥን አታውርደው ብቻ ግን አንድ አዳምጠኝ ትክክለኛው ስሜ መመቲንቺ ነው ከዛ የሙዚቃ ዝግጅቱ በኋላ ነው እንደሞትኩ ያስመሰሉት ሙሉ ታሪኩ የሚጀምረው ከዛ ነው ለምንድን ነው የሰው ይዜ መጣው ውስጥ ወጥመድ ዘርግተው ናላቱ ሳባሽ ይቅርብን አንግባ እኔ ምንም አልጣመኝም ስገምት እዚህ ጋር የሆነ ደስ የማይል ነገር አለ ሰዎች ውስጥ ገብተው ያሉ ከዛ በኋላ እኛ እንገባለን እሺ ላካቸው እየተከተልን እንደሆነ አውቀ ይሆን እንዴ በፍጹም ሊያውቀ አይችልም ያው እዛ ውስጥ ያለ ሰው ካልነገረው በስተቀር ማለቴ ነው እንደና መለካከት ቆሻሻ ሰብሳቢ ስራውን በትክክል ነው የሚሰራው እኔም እንደዛ ማሰብ ፈልጋለሁ ያው ሙሉ ታሪኩ ይሄ ነው ባጭሩ ሰነዱ አቃቢ ህጉ ጋር ከደረሰ ያልቅልኛል ገባህ አይደል አሁን አድምጠኝ መህመቲንችን መሆነህን አቁም ኮማንደርን ነው ማናገር የሚፈልገው እኔ ብዛት ከልብህ ነው ቆይ እሺ ወንድሜ አንተንም ይቀል ከሆነ እንደዚህ አወራለሁ ግን በዚህ ሁኔታ እንዴት ነው ያላበድከው ይህ ምን አይነት ሁኔታ ነው አሁን ላብድ ነው ለዛ ነው ይህን ጉዳይ በአስቸኳይ መፍታት ያለብን አቃቤ ህጉ ስለዚህ ካወቀ መላ ተልእኮ አፈር ይበላዋል ምን ማለት ነው ለምን ምክንያቱም ሰውየው ጋር ተቃርበናል አሁን እሱ እኔ መሆኔን ካወቀ ዳግመኛ ያንን ሰውዬ ላገኘው አልችልም እሺ እሺ እህቴ ማሆሩስ እሷ ስለዚህ ታውቃለች እስካሁን አታውቅም ግን ማወቋ አይቀርም እጁ ከገባ አቃቢ ህጉ በእርግጠኝነት ይነግራታል ምን ትቀልዳለህ በሚገባ እሷ ካወቀች ሁሉ ነገር ያከትማል አይ ለነገሩ ባያከትምስ ማሆር ከኮማንደር ፍቅር ይዟታል ግን አንተ ኮማንደር አይደለህም ይቅርታ አድርግልኝ ወንድሜ በጣም ግራ ተጋብቻለሁ አዎ አዎ እረዳሃለሁ ይብዛት በድንገት መጥቼ ነው ብዙ ነገር እየጠየቅኩ ያለሁት ይገባኛል ስለዚህ ልክ ነህ ግን የምናጠፋው ሰዓት የለንም ይብዛት ይህንን ሰነድ ልትሰጠኝ ይገባል ቀሪውን እኔ ጨርሰዋለሁ ሰነዱን አዎ ሰነዱን ይብዛት ምንድን ነው ምን እያሰብክ ነው አለቃ ይቅርታ አድርግልኝ ስራዬ ነው
كال قدل كن يان نسان ردل تاقن يوات نيفزات يال كان لون نگر لراست سموال له سوو چونين يفلقوينو آقا بيه قسر بيت يسقبان يال لأسرن يفلقال اسو قبتون يال قن دقمو يسرا قد داجال لبي اسون بدن بتاوك الله قد ديتين يقد موت اتال لبي نيفزات قد ديتا قرر لقبا ولتا موال كبدونو اندي لانتا من نگر عدر قال لو قن انتا مانا ايا ورو يال لوتنين يما يون نگر عطاورا باك ايهو نيني اهي اين دزاي دلم بافتل الله قن دزاي دلم نگرهنا دنصف چاسهن استا يتهم تكايروال يتن يوم انت هون تنين دون علوك نيفزات ناباك تجاجل اندات تتقاين بتا مازنالو بتا مازنالو قن قد ديتين موت اتال لبي چون نگنا نيال نيفزات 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 تكبر لا رزي نانا هلا لا ألفو رزي فتان دربك ويستقبلنا قزواته من دينا متبق عنيا كازين نتفاتو سافاش خوش عشا سبسابي وقت مدى زقاش تولنو مالتنا هاي مسلين سلزينة قريم ميوك راسو هاي مسلين نسونا نالا منجد نيفزات ناورا زينة كوالاتا مالكثير سوسانا دينيه مثلي نيفزات كوماندر دنانا دناني دناني أم سجنال من المايدل سندوس ايه ونا ستاني لو سادو نيفزات وندمي وندمي توبا كات جاني سندو لما درس من المندم ما درق توقع له أباك نغرونا تاكب جبن በጣም ብዙ ችግር ውስጥ እንደምታስገባኝ ታውቃለህ አይደል ወንድሜ አሁን ላይ በትክክል ማንነትህን አላውቅም በፍጹም አላውቅም መመቱን ወይስ ማራሽልሁን ማን እንደሆን ካላውቅም ግን ሁለቱም ነኝ የምትል ከሆነ እሱ ትልቅ በሽታ ነው አብረን ጎን ለጎን ተፋልመናል እሱን ታውቃለህ አይደል አንተ የኔን أني أنت نميوت هذا نيلها قالوا. أو نبر لكنه. بيهونم جن. أنا جاكر الرأس وبتأمن تلوت أبو. لأن جارو دروم ياسم السلك هنا لرجت أني مهون على شل. عندي تيسولجي ياسم السلك زلوا يتكوس على تيت مالي قبل. لما أني يوم هونون دمي. سنة دنت ستاني على ويسات ستاني. لكن قديت هيك ارمال نيفزات بزي دمو يلال بطام نمت كرابه
እንካ አቤት ኪላን። ሄሎ ማሁር፣ የት ነሽ? ታክሲ ውስጥ ነኝ። ምንድነው ድምጽ? ልክ አይደለም። የተፈጠረ ነገር አለ? እንገናኝ። ሁሌ የምንገናኝበት ቦታ ባህር ዳርቻው ጋር። አሁን ነው? ምን ነው? አስቸኳይ ጉዳይ አለሽ እንዴ? የለኝም። አይ ምንም የለብኝም። እሺ በቃ ወደዛው መጣለሁ። እሺ። ወደ ባህር ዳርቻው ጋር መሄድ እንችላለን? እሺ እንችላለን። በቃ ማብቂያው ነው ማራሽል። አሁን ራስህ መሰናበቻ ሰዓትህ ነው። ጥሩ አደረክ አንበሳው። ቶሎ መጣ ና ውድ ሳቫሽ ና። እዚህ ነኝ። እሺ ታዲያ ሰነዱ የት አለ? ሰነዱ የለም። አልገባኝም። ሰነዱ የለም ማለት እኔ ላይ የቀለድክብኝ መሆኑ ነው? እኔም ተመሳሳይ ጥያቄ ልጠይቅህ እፈልጋለሁ። ቆይ ወጥመድ አዘጋጅተህልኝ ነበር እንዴ? የምን ወጥመድ? የሰጠህንን የታርጋ ቁጥር ተከታትለን አገኘ ነው እና ምን እንደገጠመን ገምት። ቆንጆ የተኩስ ልውውጥ ገጠመን። ቆይ አልገባኝም። የተኩስ ልውውጥ ነው ያልከኝ? ያ እንዴት ሊሆን ይችላል? እኔ የማገኘው መረጃ ምንም ስህተት ሊኖረው አይችልም። ያን ታርጋ ቁጥር ለማግኘት ምን አይነት ነገር መስዋዕት እንዳደረግኩ ታውቃለህ?
አታለው ሐል ማለት ነው? አታለውኛል ማለት ነው? ማን ነው ኔ ላይ እንደዚህ የሚጫወተው? እው ለበደም ሰማኝ የሆነ ሰው ስለዚህ ነገር የሚያውቅ ይመስለኛል። ውስጥ መድዘርግተው ነው የጠበቀው። የገባ ሰው እንዳለ ሊወጣ አልቻለም። ስለዚህ ሰነዱንም አላገኘ ነው። በቃ ይሄን አቃቢ ህጉ ጋር ደርሷል ማለት ነው። አቃቢ ህጉ እጅ ይገባል። ይሄ ምንም ጥሩ ነገር አይደለም። ስለዚህ ከኔ በፊት መንግስት ሊያገኘው ነው በለኛ። በሚያሳዝን ሁኔታ እንግዲህ በቃ መንግስት ሰውየውን ከያዘው በኋላ አንተ የምትፈልገውን ነገር ታደርገዋለህ። ያው ከቻልክ ማለት ነው። ከቻልክ አልከኝ? አይቻልም። ቼላል ምን ተፈጠረ? ደህና ነህ? ምንድነው የተፈጠረ ነገር አለ? አዎ የሆነ ነገር ሆኛለሁ። ምን ሆነ ነው? ቼላል እባክህን ንገረኝ፣ አታስፈራራኝ። ምንም የሚያስፈራ ነገር የለም። ምንም መፍራት የለብሽም። እኔ አለሁ። እሺ የመህመቲንች ጉዳይ ነው የሰሰበ? እንዴት እንደሱ አልሽ? ቶልጋ አሁን ደውሎልኝ ነበር። ዛሬ መህመቲንች ማን እንደሆነ ይደርስበታል። እኔም እሱ ላገኘው እየሄድኩ ነበር። ካወቅሽ በኋላ ምን ልታደርጊ ነው? ቆይ ግን ምን ማለት ነው ቼላል? ታውቃለህ፣ ሰውየው እኮ ወንድሜንና እኛን ለመግደል ሙከራ አድርጓል። አይ አይ እሱን ተሳስተሻል ማሁር፣ እንደዛ አይደለም። ታዲያ ምንድን ነው? እንዴት ነው አንድ ሰው ማንነቱን ሳያውቅ መኖር የሚችለው? ማወር እንዴት ነው ማንነቱን ሳያውቅ ማፍቀር የሚችለው? አይችልም አይደል? ስሚ፣ በጣም አፈቅርሻለሁ። አንቺን ከማፍቀር የተነሳ ማንነት ይረስቻለሁ። ይግቡ። መልካም ስራ ክቡር አቃቤ። አመሰግናለሁ። ከማዕከሉ የጠየቀውን ሰነድ አምጥቻለሁ። በስተ መጨረሻ በጉጉት እየጠበቅኩ ነበረ። አመሰግናለሁ። አሁን አንድ ነገር እነግርሻለሁ፣ ግን የማታምኚኝ ከሆነ እረዳሻለሁ። እሺ? ሁሉም ነገር ውሸት ቢሆንም ብቸኛው እውነት ለአንቺ ያለኝ ፍቅር ነው ማሁር። ይሄንን አትርሺ። እሺ? እሱ መቼም አልጠረጠርም። ስትሰሚ ግን ሀሳብሽን ትቀይሪያለሽ። ንገረኝ። እሺ፣ ንገረኝ። ማሁር
ንገረኝ። ስሚኝ እኔ ማለት አንተ ማለት ምን ንገረኝ።